የአቶ ግርማይሽ ጥላ የአስክሬን ሽኝት በወዳጅነት አደባባይ የተካሄደ ሲሆን በስነ ስርዓቱ ላይ ንግግር ያደረጉት በምክትል ርዕሰ መስተዳደር ማዕረግ የአማራ ክልል የአስተዳደር ጉዳዮች ክላስተር አስተባባሪ ዶክተር ሰማ ጥሩነ አቶ ግርማ ማንኛውንም ሀሳብ ፊት ለፊት የሚሞግት ፊት ለፊት ለሚሞግቱት እድል የሚሰጥ በሀሳብ የበላይነት እጅጉኑ የሚያምን ማንኛውንም ሀሳብ በሀሳብ የበላይነት መምራት አለበት ብሎ የሚያምን እንደነበረ ገልጸዋል። ግርማ በኢትዮጵያ ያሉ የኢትዮጵያ ህዝቦች አንድ ሆነው ተፈቃቅደው እኩልነት ተከብሮ በኢትዮጵያ ያሉ ህዝቦች በሙሉ በአንድነታቸው ጸንተው ኢትዮጵያ አንድ ሆና እንድትቀጥል ከፍተኛ ፍላጎት ያለውና ይሄን ዓላማውን የሚጻረሩ ባስቀድመው የተሸነፉ በሐሳብ ማሸነፍ እንደማይችሉ ሲያውቁ በሽብር በሁከት በብጥብጥና በመግደል ለማሸነፍ የሚያምኑ ሰዎችን እንዳሉ ያወቀ እንደሚሞት ጭምር ተረድቶ ለዓላማው ጸንቶ ለህዝብ መስዋዕት ለመሆን ወስኖ ከዓላማው ወደ ኋላ አንድም ቀን ሳያፈገፍግ የታገለ ቆራጥ የህዝብ ልጅ ነው ግርማ። በሽኝት መርሃ ግብሩ ላይ የአዲስ አበባ አስተዳደር ከንቲባ አዳነች አቤቤ የተገኙ ሲሆን በስነ ስርዓቱ ላይ መልእክት አስተላልፈዋል። የግርማ ሞትን መስማት አብረናቸው ለምንሰራው ለእኛ አሳዛኝም አስደንጋጭም ነበር ያሉት ከንቲባ አዳነች አቤቤ ግርማ የማይሞት ዓላማን ያነገበ መሪ ነበረ ብለዋል። የግርማን ሞት መስማት አብረናቸው ለሰራ ነው አመራሮች በተለይ ለምናውቃቸው እጅግ በጣም አሳዛኝ ነበር። እውነት ፈጦ መጥቷልና ይህንን እውነት ተቀብለን ግን ግርማ የኖረለትን ዓላማ ግርማ የተሰዋለትን ዓላማ ከግብ ለማድረስ ደግሞ እንድንጸና እንድንበረታ ይሄ ዓላማ ሊገደል የሚችል አለመሆኑን ለማሳየት የበለጠ የታጠቅንበት ነው። ሞት ስጋን እንጂ ዓላማን አይገልም ያሉት ከንቲባ አዳነች አቤቤ ግርማ ማስመሰልም አይችል ለእውነት ኖሮ ለእውነት አልፏል ብለዋል። ግርማ ህዝብን ለማገልገል ድንበር ማያውቅ መሪ ነው ያሉት ከንቲባ አዳነች አቤቤ የህዝብ ወንድማማችነትና የኢትዮጵያ አንድነት የሚያስጨንቀው መሪ ነበረ ብለዋል። ግርማ ማስመሰል አይችልም። ግርማ ያመነበትን ፊት ለፊት የሚጋፈጥ የሚታገል ራሱን ሰጥቶ የሚሰራ መሆኑ እሱ ክልል ላይ መሆኑ እኛ እዚህ መሆናችን እንዳናውቅ ድንበር አልነበረውም። የየዕለት እንቅስቃሴው ያስረዳን ነበር። በያለንበት እንድንበረታ መልእክት ይሆነን ነበር። ግርማ እሱም እንደተናገረው ለእውነት ኖሯል። እውነትን መግደል አይቻልም፣ ስጋን መግደል ይቻል ይሆናል እንጂ። ግርማን ገለውታል። ግርማ የቆመለት እውነት ግን ይቀጥላል። እሱም የህዝቦች ወንድማማችነት፣ የህዝቦች አብሮነት፣ የኢትዮጵያ አንድነት፣ የኢትዮጵያ ሰላም፣ የኢትዮጵያ ብልጽግና ነው። በመርሃ ግብሩ ላይ ተገኝተው ሌላው መልእክት ያስተላለፉት የኦሮሚያ ክልል ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ አቶ ፍቃዱ ተሰማ ግርማ በሀሳብ ልዕልና የሚያምን መሪ ነበረ ብለዋል። ከግርማ ጋር በስራ ምክንያት ከተዋወቅሁበት ጊዜ ጀምሮ የተረዳሁት ነገር ከራሱ በላይ ለጓደኞቹ የሚያስብ የትግል አጋር መሆኑን ነው ያሉት አቶ ፍቃዱ ተሰማ ግርማ ኢትዮጵያዊ ወንድማማችነት አማራጭ የሌለው መፍትሄ ነው ብሎ የሚያምን መሪ ነበረ ብለዋል። ግርማ በሀሳብ ልዕልና በጽኑ የሚያምን የሚያምንበትን ሀሳብና አቋም በየትኛውም ቦታ ጊዜና ሁኔታ በድፍረት የሚያራምድ ትክክለኛ የአቋም ስብዕና የነበረው ሰው ነበር። ይህ ከለውጡ በፊትም እንዲሁም ከለውጡ በኋላም ሕይወቱ እስካለፈችበት ድረስ በትጋት ላመነበት በድፍረት የሚታገል ስብዕና ያለው ቆራጥ ታጋይ ነው።
گرما باز بوچو کلنت ناوند ماما چننت یتوپیا بیچه نیام مراچنو بلو اسکال فتحیو تودرس یه میامن انا میتاگر سونو